እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቲዩብ አድራሻችንን ሰብስክራይብ በማድረግ የዳና ድራማን እና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል። ያባቱን ስም እየጠየቅሽ ነው ወይስ አላቀውም ይያልሽ? አላውቀውም ይያልኩ ነው። አንድ ጥናታዊ ጽሑፍ እጀላ ገብቷል። ጥናታዊ ጽሑፉን ሳይጠቀምበት እስትንፋሱን እቆርጥለታለሁ። ቸግሮኝ ነው በደልኳችሁ። ገሊላ ይቅርበኝ። ኦኬ በቃ ተነስ። ይቅርታ ስላደረግሽልኝ ደስ ብሎኛል። ዳኝ ምን ጥናታዊ ጽሑፍ ነው ሰድከው? አዋቀው ነው መልስላችሁ። ካልሆነ ይገሉ ዳኝ። እነማን ናቸው የሚገሉኝ? ዳኝ አይደለሁም አጥናፍ ነኝ። ዶክተር ዳዊት ይባላል። የስነ አምሮ ሐኪም ነው። የማጋገሚያ ማዕከሉን ማለት ሪሃብሊቴሽን ሴንተሩን እንዲቋቋም ያደረገው ሰውም እሱ ነው። እባክህ መሄድ አለብኝ። ታክሲ ይዤዳለሁ። ሁሉ በቃ ችግር የለውም። ሌላ ቀን አንተ ትጋብዘኛል ፕሊዝ። በልደትሽ ቀን አንድ ኮክቴል መኪና ውስጥ ቁጭ ብጋብዝሽ ምን አለበት? ይኸውልህ፣ በደንብ አድርገህ ከሽናት፣ በደንብ አድርገህ ሰዓቱ በጣም እየሄደ ነው። መሄድ አለብኝ። መጠጡ በጣም ቆይቷል። ወይ ሌላ ጊዜ ትጋብዘኝ ትችላለህ? እባክህ መሄድ አለብኝ። ታክሲ ይዤ እሄዳለሁ። ሁሉ በቃ ችግር የለውም። ሌላ ቀን አንተ ትጋብዘኛል ፕሊዝ። ይኸው መጣ እኮ። ግድ የለም። ነው መጀመሪያ ለሴት ቅርታ ቆየሁ አይደል? ኢትስ ኦኬ ታንክ ዩ። ይኸው ቺርስ። እንኳን ተወለድሽ። ታንክስ። ጊዜ ወይዬ። ቆይ ግን ለምንድን ነው ቅድም እኮ የሚወድሽ አይመስለኝም የሚያልከው? ገሊላ ፕሊዝ፣ ኢትስ ዮር በርዝዴይ። እሱን ትሆና ዘንብለሽ ጠጭ።
ረበሽኳችሁ መሰለኝ። መልካም ልደት። ሚኮ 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 ነገር እንዳትከተለኝ። ኤልያስ የሆነ ቦታ መሄድ አለብን። የት ነው የምንሄደው? የሆነ ቦታ አልኩ እኮ። እዛ ስንደርስ ታይዋለህ። ኤልያስ እባክህ ምን አለሽ ብትለኝ። አብረኝ የምትሄድ የፈለኩት እርዳታ አስፈልገኝ ሳይሆን የአቶ ዳኘን ቃል ለማክበር ነው። አትልፊ። እርዳታ ካላስፈለገሽ የትም አልሄድም። እሺ፣ ሰዎች ድራግ ይሸጥበታል ያሉኝ ቦታ ነው የሚሄደው። ከዛስ?
ከዛ መረጃው እነት መሆኑና ለመሆኑን አረጋግጣለሁ ማለቴን አረጋግጣለሁ። ከዛስ እኛስ በእናት ወክን በእናት እርዳታ ስለሚያስፈልገኝ አብረኝ ሂድ ብለሽ ጠይቂ። እሺ ምን እርዳታ ስለሚያስፈልገኝ አብረን እንሂድ። ስሙን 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 ሰላም ሰላም ባልሳሳት ዶክተር ዳዊት? አዎ ዶክተር ዮርዳኖስ ለዛሬ ካንተ ጋር ቀጠሮ ይዛልኝ እንደነበረ ነግራኛለች። አዎ አዎ እንደምን አለ? ደህና ነኝ እግዚአብሔር ሰላም። ዶክተር ዮርዳኖስ ለምን እንደምፈልግ ነግራ እንደሆነ አላውቅም። አዎ ከሱስ መማገገም ላይ ያሉ ታካሚዎችን ማናገር እንደምትፈልግ ነግራኛለች። አዎ እኔ ጋዜጠኛ ነኝ እና እነዚህ ልጆች ማነጋገር ብችል በጣም ብዙ ጠቃሚ መረጃዎችን ማግኘት እችላለሁ። አቶ ዳኝ በጣም አዝናለሁ። ታካሚዎቻችን የስነ ልቦና እገዛ የሚያገኙት በስንት ልመና ነው። ከኛ ከሐኪሞቻቸው ሌላ ማንም ስለነሱ እንዲያውቁ አይፈልጉም። ምክንያቱም ደግሞ ማህበረሰቡ ያገለናል ብለው ስለሚያስቡ፣ ይሄ ደግሞ ለበለጠ የስነ ልቦና ጫና ያሳድርባቸዋል። በጣም አዝናለሁ። ምንም አይደለም ግን እባክህ የልጆቹን ማንነት ወይ ስማቸውን ሳጠቅስ እንዲሁ አንዳንድ ታሪኮችን ብትነግረኝ። ለምሳሌ ሱሱን እንዴት እንደጀመሩ፣ ማን እንደሚያስጀምራቸው፣ ህይወታቸው ላይ ያስከተለውን ቀውስ፣ እንደዚህ ያሉ ነገሮችን የምታውቀውን ብትነግረኝ። የግድ እነሱን ማግኘት የለብኝም። እሱን በደንብ እነግርሃለሁ። ተጨማሪ ደግሞ የጽሁፍ ማስረጃዎችንም ሰጥሃለሁ። ወይ ወይ ወይ
ሊያይ በጣም ይቅርታ ያው ገን አሁን ስልክሽን ሳይሆን ያስተዋወስኩት አስቸኳይ ስራ ገጥሞኝ በጠዋት ነው ከቤት የወጣሁት። ያ ስለረሳሁት ነው። በጣም በጣም ይቅርታ። ቁልፉን ያው የተለመደው ቦታ ላይ አስቀምጨዋለሁ። ስመጣ ክስሻለሁ። አው የፈለግሽውን እቀጣለሁ። ደሞ በጣም ነው የምወድሽ። እሺ ቶሎ ና። ምንም እንዳታወራሽ። አማማዬ ቀሽት ያላላች መልስትሽ ምን አለ? ሁሉም ነገር አለ። እና የሚጣሉ እና ምን ፈልግሽ? የሶስት መቶ ብር የሚጥስጠኝ ፒሲ አራዳልጅ ከችላለሁ። ጠብቂኝ። ሚጡ ማነች? አታውቃት? ሮማን እየቀለድኩ አይደለም። እዚህ ምን እየተካሄደ ነው? እነዚህ ሰዎች ማሪዋን ይሸጣሉ። ሚጡ ማለት ደግሞ ድራግ ማለት ነው። አሁን እስከባ እና ድራግ አምጣልኝ ነው ብለሽ ነው ላክሽው? ሮማን አንቺ እኮ ጋዜጠኛ ነሽ። ነገሮችን በማየት እንጂ ማረጋገጥ ያለብሽ ገዝተሽ አይደለም። ድራጉ እጅሽ ላይ ተገኘ ማለት ወንጀል መሆኑን አታውቂም? አትጩህ። ልጁንም አስበረገከው።
ገሪ ነው። አሁን ትውጭ ያለሽ ጥላሽ አክምኩ ቢዝነሱ ላይ ብቻ ፎከስ ነው። ኤሎን የማቀው ነገር በሙሉ ሪፖርት አድርጌያለሁ። እንዳሳኩት ከባድ አይደለም። ፖሊሶቹ ቃልን ተቀበሉኝና ጉዳዩን እንደሚከታተሉት ነግረውኝ በጣም ማማለ የተለየ ነገር የለው። እኔ ምን ልዩ ነው? ዛሬ ማታ አንተና አባዬን ስለ ፋናዬ ጉዳይ ላወራችሁ ፈልጌ ነበር። ስለምን እንደማወራ እንኳን ሳታውቅ ለምን ትቆጣለህ? ለለስ እየመጣው ነው።
ሄሎ አፈዳለ ፈልጌ ነበር። እኔም ፈልጋለሁ ኤልያስ። አንዳንድ ያገኘኋቸው መረጃዎች አሉ፣ እነሱ ላይ እናወራባቸዋለን። ለሮማንም ተዘጋጅተሽ ጠብቂ ባላት። ሁለታችሁንም ነው የምፈልጋችሁ። እየመጣው ነው። እሺ። ባለው ሰውዬ ድረሰህ ነገር አለ? ሳሚ ቀድም ደውሎልኝ ነበር። ዳኝ የሚባለውን ሰውዬ በጭራሽ አላውቀውም። አለቀልን በለኛ። አለቃ ያብዳል። ምንድነው ይሄን ያህል ማካበድ? ፈልገን አይደለም እንዴ የምናገኘው? ሰርተን ምን ሰጠው መሰለው እንዴ? ለነገሩ ብዙ ሰው ነው የተሰማራው። አድራሻውን ላገኘ ሰው 50 ሺህ ብር ከፍላለሁ ብሏል አለቃ። ታረ እንደሱ በለኛ። ሰይጣን ቤትም ቢሆን ከብቻ አገኘዋለሁ። ሳሚ እኮ ጋዜጠኛ መሆኑን ነግሮኛል። ዶ ወሪ አል ፋይንድ ሂም አል ፋይንድ ሂም። ሀምሳ ሺህ ብሩ ተበልቷል። ስዩሜ የሰውየውን አድራሻ ደርሶበታል። ተው እባክህ ብሽቅ። አቶ ዳኛ የሚባል ሰው ፈልጌ ነበር። ቢሮውን ታቋለ? እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቲዩብ አድራሻችንን ሰብስክራይብ በማድረግ የዳና ድራማንና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል።